ላሊበላ ከተማና አካባቢ የተከሰተው የጸጥታ ችግር የቅዱስ ላሊበላ አብያተ ክርስቲያናትን ደህንነት ስጋት ውስጥ እየከተተ በመሆኑ ሁሉም ለሰላም መስፈን እንዲሰራ የከተማዋ ነዋሪዎች ጠየቁ። የጸጥታ ስጋት መኖሩ በቱሪዝም ገቢ የሚተዳደረውን ህዝብ ኑሮ እየፈተነ በመሆኑ በአስቸኳይ ችግሩ እንዲፈታላቸው ጠይቀዋል። በጦርነት የሚገኝ ሰላም አለመኖሩን የተናገሩት የሰሜን ወሎ ዞን አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርሚያስ መንግስት የውይይት መድረኮችን በመክፈት ሰላም የማስፈን ኃላፊነቱን ሊወጣ ይገባል ብለዋል። ለስማቸው ሸቴ ዘገባ ካሰው መንገይ። ባለፉት ወራት በሰሜን ወሎ ዞን ላስታ ወረዳና አካባቢው በተከሰተው የጸጥታ ችግር በቱሪዝም የሚተዳደረውን የላሊበላ ከተማን ህዝብ ጨምሮ ዝቅተኛ ገቢ ያላቸው ነዋሪዎችን ህይወት ፈትኗል። ሰብአዊና ቁሳዊ ውድመትም ደርሷል። የላስታ ወረዳና የላሊበላ ከተማ ነዋሪዎችን ባሳተፈው ህዝባዊ የውይይት መድረክ በተለያዩ ጊዜያት በሚከሰተው ግጭት ከ800 ዓመት በላይ እድሜ ያስቆጠረው የቅዱስ ላሊበላ አብያተ ክርስቲያናትን ደህንነት አደጋ ላይ እየጣለ ነው፣ ግጭቱን አቁመን ሰላማዊ ህይወትን መኖር እንፈልጋለን የሚል ሀሳብ አንጸባርቀዋል። የውይይቱ ተሳታፊዎች ህንፃ ቤተ መቅደሱ እንዳይፈርስብን ከፍተኛ ጥንቃቄ ያስፈልጋል። ስለዚህ መንግስት ከጎናችን ሆኖ ህንፃ ቤተ መቅደሱ ሊጠብቅ ይገባል። ሰላም እስትንፋሳችን ነው። በእጅጉ ሰላም እንፈልገዋለን። ስለዚህ ሰላም ደግሞ በአንድ ወገን ጥያቄ ብቻ ወይም ፍላጎት ብቻ የሚመጣ አልሆነም። ስለዚህ ሁለቱንም ወገኖች የሚያቀራርብ ስራ በመንግስት በኩል ሊሰራ ይገባል። በሰላም እንኑር፣ ድህነቱ ይበቃናል። ተጨማሪ የሰላም እጦት ደግሞ ከድህነት ተጨማሪ ደግሞ አንጎዳ፣ ልጆቻችን እናስተምርበት እባካችሁ። እኛ ሰላም ነው የምንፈልገው። ለሰላም ትልቅ ዋጋ ነው ያለው። ሰው በሃይማኖቱ ሊኖር ይችላል። ሰው በሃይማኖቱ ማንም ሰው ሃይማኖቱን የሚከለክለው ሰው የለም። ሰላም ግን ለሁሉም ሰው አስፈላጊ ነው። የሰሜን ምስራቅ እዝ ምክትል አዛዥ ሜጀር ጄኔራል ሻምበል ፈረደ የአገር መከላከያ ሰራዊት የህዝቡን ሰላምና ደህንነት ለመጠበቅ ህግ የማስከበር ተግባሩን በታላቅ ኃላፊነት እየተወጣ መሆኑን አንስተዋል። የዓለም ቅርስ የሆነውን የቅዱስ ላሊበላ አብያተ ክርስቲያናት ደህንነት እንዲጠበቅም ሰራዊቱ በባለቤትነት ስሜት እየተንቀሳቀሰ ነው ብለዋል። ይህ ቤተ ክርስቲያን እኮ የላሊበላ ህዝብ አይደለም፣ የአማራ ህዝብ አይደለም፣ የኢትዮጵያም ብቻ አይደለም፣ የዓለም ቅርስ ነው። የሚቆረቆረው ሁሉም ነው። ላሊበላ ብቻ ነን የሚመለከተን ካላችሁማ ተሳስታችኋል። የሚመለከተው ሁሉም የዓለም ህዝብ ነው፣ የተመዘገበ ነው በቅርስነቱ። ስለዚህ ሁሉም ይመለከታል። እኛም ይመለከተናል። መከላከያ ምንኮራበት ነው። አክባሪ ነን። ሃይማኖት እናከብራለን። እንደ መንግስትም ሃይማኖቱን ያከብራል። እንደ ተቋም እንደ መከላከያም ሃይማኖቱን እናከብራለን። ከጦርነት የምናተርፈው ነገር የለም ያሉት የሰሜን ወሎ ዞን አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርሚያስ መንግስት የውይይት መድረኮችን በመፍጠር ለሰላም መስፈን ኃላፊነቱን ሊወጣ ይገባል ብለዋል። በጦርነት የሚገኝ ሰላም የለም። በጦርነት አሸንፎ ጥቂት ቀን መቆየት ይቻላል፣ ሌላው እስከሚደራጅ ደግሞ ይኸው 27 ዓመት ለሌሎቹ መደራጃ ነው የሆነው አይደል? አንድ አካል አሸነፍኩ ብሎ ነበር፣ ግን ለሌሎቹ እስከሚዘጋጁ ነው ያ አካል የቆየው። በዚህ ሳይሆን መንግስትም የሚመጥናቸውን መድረክ ከፍቶ ሊያወያይ ይገባል የሚል የኔ ሁልጊዜ አቋም አለ። ቀና ከልብ የተቆጡ ልጆች አሉ። ለእኒህ የሚመጥናቸው መድረክ ተዘጋጅቶ ውይይት ቢደረግ መንግስትን ዝቅ አያደርገውም ብዬ አምናለሁ። ክርስቶስ አዳም ቢበድል ከሰማይ ወርዷል። ምን ሆነ ክርስቶስ? እሱ ዝቅ ብሎ እኛን አንስቶ ሆናል። ስለዚህ መንግስትም ዝቅ ብሎ የወደቁትን ያንሳላለሁ። በክልሉ ግጭት እንዳይከሰት መንግስት ከተለያዩ አካላት ጋር ውይይት ማድረጉን የገለጹት የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር መንገሻ ፈንተው ለሰላም ቅድሚያ አድርገን እየሰራን ነው ብለዋል። በተሳሳተ መረጃ ወደ ግጭት የገቡ ኃይሎችም ወደ ሰላማዊ ህይወታቸው እንዲመለሱ በመግለጽ በክልል መንግስትም ተመክሯል፣ በየአካባቢውም ተልኳል። የመከላከያ ሰራዊታችንም በሰላም እጃቸው የመጡትን ተረክቧል፣ ወደ ሰላም አቀላቅሏቸዋል፣ ምክር ሰጥቷቸዋል፣ ስልጠና ሰጥቷቸዋል። ስለዚህ አሁንም እንድታውቁልን የምንፈልገው ለሰላም እጃችን የተዘረጋ ነው። የሚመጡ ካሉ የሚሰሙ ካሉ በተለይ ተወናብደው ሳያውቁ የገቡ ካሉ ችግሩ በዚህ ይፈታል መስሏቸው የገቡ ኃይሎች ካሉ በችግሩ በዚህ መልክ እንደማይፈታ እየገለጽን ነው። በዚህ መንገድ የአማራ ችግር ሊፈታ አይችልም። ስለዚህ ከሰላም አኳያ በዚህ መንገድ እንዲመጡ
ወደ ሰላም እንዲመጡ ጥሪ አርጉላቸው እኛ በኩል ጥሪ ያስተላልፈን ነው በአማራ ክልል ዘላቂ ሰላም ለማስፈን በማለም እየተከዱ ያሉ ህዝባዊ ውይይቶች ተጠናክረው እንደሚቀጥሉም በመረኩ ተነስተዋል